በአቅራቢያቸው የሕክምና አገልግሎት ባለማግኘታቸው በወባ በሽታ እየተሰቃዩ መሆናቸውን በዋግህ ምራ ብሔረሰብ አስተዳደር ያበርገሌ ወረዳ ነዋሪዎች ተናገሩ። በሽታውን ለመቆጣጠር የሚያስችል መድኃኒትና ጎበር ለወረዳዎች ተደራሽ ማድረጉን የዋግህ ምራ ብሔረሰብ አስተዳደር ጤና መምሪያ አስታውቋል። በቀለ ተሾመ ዝርዝር ዘገባ አዘጋጅቷል። በሀገራችን በሰሜኑ ክፍል በነበረው ጦርነት በእጅጉ ጉዳት ደርሶባቸው ከነበሩት አካባቢዎች የአማራ ክልል ዋግህምራ ብሔረሰብ አስተዳደር አንዱ ነው። ጦርነቱ በብሔረሰብ አስተዳደሩ ላይ ኢኮኖሚያዊና ፖለቲካዊ ቀውስ እንዲደርስበት ከማድረጉ በተጨማሪም ህብረተሰቡ የመድኃኒት አቅርቦት ባለማግኘቱ ለሞት ተዳርጓል። በብሔረሰብ አስተዳደሩ አበርገሌ ወረዳም በስፋት የወባ በሽታ ይከሰትበታል። ባለፉት ሁለት ዓመታት ታዲያ የወረዳው ነዋሪዎች የወባ መከላከያ መድኃኒት ባለማግኘታቸው ለከፋ ችግር ተዳርገው ቆይተዋል። አሁንም ቢሆን ህብረተሰቡ ተገቢውን የህክምና አገልግሎት በአቅራቢያው እያገኘ አይደለም። የወባ በሽታውም የጨመረ በመምጣቱ ህፃናትና እናቶች በብዛት ለችግር ሰለባ መሆናቸውን ለህክምና ሲመጡ የአማራ ሚዲያ ኮርፖሬሽን ያነጋግራቸው የአበርገሌ ወረዳ ነዋሪዎች ተናግረዋል። በየሳምንቱ በየሶስት ቀን ምናምን ነው የምታነሳው። በወባ ሁሉ የታመመ ከሁለት መቶ ምናምን አለ። እሱ ሁሉ በወባ የታመመ ቅድመ መከላከል አለ፣ አጎበር ምናምን የሚደረግ አለ። እሱ ደግሞ አልመጣም፣ አልተደረገም። አሁን በጣም ወድቆ ነው ያለው። በቃ ተዘብዝፎ ነው ሰው። በቃ ወባ በጣም ተነሳ ነው ያለች። አሁንም ልጅዮ አንዲቱ እየመጣው እንደም ታሞ ተኝቶ ነው ያለ ገና። ያው እንዴት አድርገህ ልትሸክም? ሁለት ማኪና እንትን ሩቅ ስለሆነ እስከ ወርቃዴ ነው ተሸክም የመጣው። እችን ደግሞ ትንሽ ሆነች። እችን በጣም አትችል ብዬ ነው ትንሹ ትልቁ ያመጣው። አጎበር የለም። ጠቅላላ አጎበር የሚባል መድኃኒት የሚባል መከ ችግሩ በጣም ወባ በስቷል። የፊት ግን መርጨት ነበረ ምናምን ነበር። የሁለት ዓመት የሶስት ዓመት ግን መርጨትም የለም እንትን ስለሆነው በስቶ አሁን በጣም ችግር ነው ያሉ። በጣም የተጎዳ ሰው ብዙ ነው ያሉ። አቅመ ደካም አለ፣ ሽማግሌ አለ፣ ብር የሌለ ሰው አለ። በጣም ችግር አለ። መንግስት በአካባቢያቸው ተገቢውን የህክምና አገልግሎት በመስጠት ለችግራቸው መፍትሄ እንዲሰጣቸው ነዋሪዎቹ ጠይቀዋል። አጎበርም ይሁን ምንም ሌላ መከላከል ካለ እንዲያመጣ ፍላጎታችን ነው። እኛ ፍላጎታችን መድኃኒቱንም ሰው ወድቋል፣ አጎርም የለንም። መንግስት ይግባና ህክምና እንጠጋለን። ምንም የሆነ ችግርም ይፈታል። መድኃኒቱ እንትን መርጨት ዱቄት እንትን አለ አጎበር ሁሉን ይዞ ከመጣ እንዲያውም አሁን ሰኔ ደርሷል። አሁን ነው የሚያርቅ ወቅቱ። አሁን ነው አሁን ከራራጨ እንትን አይልም። በጦርነቱ ምክንያት የወባ በሽታ መከላከያ መድኃኒት ለህብረተሰቡ ባለመቅረቡም የሰው ህይወት ማለፉንና አሁንም በሽታው ወደ ወረርሽኝ የሚሸጋገርበት ምልክቶች መኖራቸውን የተናገሩት የአበርገሌ ወረዳ ጤና ጽህፈት ቤት ምክትል ኃላፊ አቶ ወንድሙ ደመቀም በሽታውን መከላከል የሚያስችል ሙሉ መድኃኒት አልቀረበልንም ብለዋል። ይሄ በሽታ ያው በኃይለኛ ተስፋፍቶ የነበረው በዚህ ምክንያት እንግዲህ እናቶች ሙተዋል፣ ህጻናት ሙተዋል፣ አረጋውያንም ወጣቶችም በዚህ በሽታ መቋቋም አቅታቸው ያው ህይወታቸው ያለፉ እንዳሉ ከተለያዩ የማህበረሰብ ክፍሎች የሚሰጡን መረጃ ያመለክታሉ። አሁንም ከመቶዎቹ ያው ወደ 39 40 አካባቢ ያው በወባ የታመሙ ነው የምናያቸው። እንደ ስታንዳርድ ሲታይ ያው እንደ ወረርሽኝ የሚያመልክት ነገር ነው ያለው። ከ25000 በላይ አጎበር ወደ ወረዳችን ገብቷል። እነዚህም ነጻ ለሆኑት ቀበሌዎች እንዲሁም ነጻ ላልሆኑትም ያው እዚህ አካባቢ ነው የሚመጡ በየቀበሌ የሚመጡ ሰዎች ስርጭት ማካሄድ ይችላል። ፕላዝሞዲየም ቫይቫክስም ለፋልሲፓረም በጣም ወሳኝ የሚባለው ፕሪማኪ ነው፣ ኦልሞስት የለም። ክሎሮኪን የሚባለው እሱ በከፍተኛ ሁኔታ ያው ስቶክአውት ከሆነ ኦልሞስት ወደ 2 ወር እየሞላው ነው። በብሔረሰብ አስተዳደር ካሉት ወረዳዎች ውስጥ በዝቋላ፣ አበርገሌና ጻግብጅም የወባ ወረርሽኝ በስፋት ይከሰትባቸዋል። ዘንድሮም ከአምናው ተመሳሳይ ወቅት አኳያ ሲታይ በእነዚህ አካባቢዎች የወባ በሽታ መጨመሩን የተናገሩት የዋግምራ ብሔረሰብ አስተዳደር ጤና መምሪያ ምክትል ኃላፊ አቶ አሰፋ ነጋሽ በሽታውን ለመቆጣጠር ለወረዳዎች መድኃኒት ማቅረባቸውንና አጎበር ማሰራጨታቸውን ገልጸዋል። ልክ የዛሬ ዓመት በዚህ ሰዓት የነበረው 297 ኬዝ ነው። አሁን ላይ 440 ኬዝ ነው ያለን። ኦልሬዲ ኮንትሮል የተደረገ ግን ወረርሽኝ አለ። ለአበርገሌ 22000 አጎበር አሁን ልከናል። ጻግብጅን በተመሳሳይ በቀሩት ደግሞ ቆላ ማለት እነዚህ ቋላ እና ሳህላ የሚባሉ ወረዳዎች ደግሞ አሁንም ግባት እየገባለን ያለበት ሁኔታ ነው ያለው። በቅርቡ እስከ 30000 ሚሊዮን አጎበር ይገባልናል ብለን እንጠብቃለን። በአሰራር ክፍተት በተቋሙ ችግር እጥረቶች አይኖርም ሊባል አይችልም። ስለዚህ እሱን እኛ ከኢፕሳም ጋር በኢመርጀንሲም ተጠይቆ በኖርማል ደግሞ በሪኩዌስት ባራሪፍ በየሁለት ወሩ በሚጠይቀውም ማምጣት የምንችልበት እድል አለ ብዬ ነው የማምነው።